እሺ ተመልካቾች እንዴት ናችሁ? ይህ የኢኮኖሚ ጉዳይ ያነሳን የምናወራበት የዩቲዩብ ቻናል ነው። ቻናሉ ላይክ ሰብስክራይብ እንድታደርጉ ጋብዛችኋለሁ። እኔ ዋሲሁን በላይ ነኝ። ዛሬም አንድ የኢኮኖሚ ሐሳብ ይዤላችሁ መጥቻለሁ። ሐሳቡ ምንድነው? እንግዲህ ከዚህ ቀደም ቪዲዮ ሰርቼ አቃለሁ። በኢኮኖሚክስ ውስጥ በጣም ብዙ ዲፓርትመንቶች እንዳሉ አቅርቤላችሁ አቃለሁ። በማክሮ ኢኮኖሚ የሚገለጹ፣ በማይክሮ ኢኮኖሚ የሚገለጹ በጣም ብዙ የኢኮኖሚክስ ዘርፎች እንዳሉ አቅርቤላችሁ አቃለሁ። የምትገምቷቸውም አትገምቷቸውም አሉ። ከዛ መካከል እጅግ በጣም አስፈላጊ የሆነውን የፖለቲካል ኢኮኖሚ ጽንሰ ሐሳብ አቀርብላችኋለሁ። በተለይ ለኢትዮጵያ ኢኮኖሚ ይሄ የፖለቲካል ኢኮኖሚ ጽንሰ ሐሳብ እና እሱ ዘርፍ ላይ በጣም ስፔሻላይዝ ያደረጉ ሰዎች በጣም ያስፈልጋል። ለኢትዮጵያ ኢኮኖሚ በተለይ አሁን በጣም አስፈላጊ ነው። በዓለምም ያስፈልጋል፣ አሁን ደግሞ እጅግ በጣም አስፈላጊ ነው ለኢትዮጵያ። እና ምንድን ነው የፖለቲካ ኢኮኖሚ ወይ ደግሞ የፖለቲካል ኢኮኖሚ የሚባለው ዘርፍ ምንድን ነው የሚለውን አቀርብላችኋለሁ። በጣም በጣም ኢንተረስቲንግ ነው። በዚህ ዘርፍ የተመረቁ ሰዎች ሊኖሩ ይችላሉ፣ ግን ኢትዮጵያ ፒውር ኢኮኖሚስቶች ከሚያስፈልጓት በላይ የፖለቲካ ኢኮኖሚ ሁኔታውን የተረዱ ሰዎች በጣም አስፈላጊ ናቸው። እነሱ ፕሮፌሽናሎች በጣም አስፈላጊ ናቸው። እንግዲህ የፖለቲካል ኢኮኖሚ የሚባለው በጣም ብዙ ዘርፎችን የቀላቀለ ነው። በባህሪው በጣም ብዙ ዘርፎች አሉበት። ሶሽዮሎጂ ሀሳብ አለበት፣ የፖለቲካ ደግሞ ራሱን የቻለ ደግሞ ሀሳብ አለበት። ከዛ ኢኮኖሚክስ ይጨመርበትና ከሶሻል ሳይንስ ትምህርቶች መካከል እነዚህን ይዞ ያለ በመንግስት እና በህዝብ መካከል ያሉ ሁኔታዎችን የሚያጠና ዘርፍ ነው። ምክንያቱም በህዝብና በመንግስት መካከል ስላለ ግንኙነት በዋናነት የሚያጠና የማህበራዊ ዘርፍ ብላችሁ ልትወስዱ ትችላላችሁ። ግን የፖለቲካል ኢኮኖሚስቶች ፖለቲካ ኢኮኖሚውን የሚያጠኑ ሰዎች ማለት ነው። የፖለቲካ ኢኮኖሚስቶች በዓለም ላይ ያሉ ኢኮኖሚ ቲዮሪዎች አሉ ወይ ደግሞ አመክንዮች አሉ። እንግዲህ የኢኮኖሚ ትምህርት ሲጀመር መጀመሪያ የተጀመረው በዓለም ላይ ያሉ ዝቅተኛ አቅርቦትን የተፈጥሮ ሀብት ሊሆን ይችላል፣ ሰው ሰራሽ ሀብት ሊሆን ይችላል፣ አነስተኛ እንደሆነ ይታወቃል። እነዚህን አነስተኛ ሀብቶች ቁጥር ስፍር ለሌለው የሰዎች ፍላጎት እንዴት ማብቃቃት ይቻላል ነው የኢኮኖሚክስ ሀሳብ። ሊሚትድ ሪሶርስ አለ፣ አንሊሚትድ ወንት አለ የሰዎች። እነዚህ የፖለቲካ ኢኮኖሚስቶችም ይሄንን ቲዮሪ በዋናነት በምድር ላይ ያለው አነስተኛ ሀብት እንዴት ለብዙሀን ተጠቃሚነት መዋል ይቻላል የሚለውን ነው የሚያብሰለስሉት። ከምን ጋር ያገናኙታል? ከፖለቲካ ርዕዮተ ዓለሞች ጋር። በዓለም ላይ በጣም ብዙ የፖለቲካ ርዕዮተ ዓለሞች ይፈጠራሉ። እነዛ የሚፈጠሩ ርዕዮተ ዓለሞች ጠቅላላ ማህበረሰብ የሚያስፈልገውን ፍላጎት እንዴት ማሳካት ይቻላል የሚለውን አስተሳሰብ ከነባራዊ ሁኔታዎች ጋር አዳብለው የሚያጠና ዘርፍ ማለት ነው። ስለዚህ እጅግ በጣም አስፈላጊ ነው። መነጣጠል የሚችሉ አይደሉም፣ የፖለቲካ ሁኔታ የኢኮኖሚ ሁኔታ። ስለዚህ ፖለቲከኛና ኢኮኖሚውን የሚያውቅ ሰው ጎን ለጎን ቁጭ ከማድረግ ሁለት ሰው ቁጭ ከማድረግ ይልቅ ፖለቲካውንም ኢኮኖሚን የሚያውቅ አንድ ስፔሻል ሰው ስፔሻል ፕሮፌሽን ያለው ሰው ያስፈልጋል። ስለዚህ ይህን በማሰብ እንግዲህ በ18ኛው ክፍለ ዘመን ነው የተጀመረው። በዋናነት አዳም ስሚዝ የዚህ ሀሳብ አቀንቃኝ ነበር። የፖለቲካ ኢኮኖሚ ሀሳቦችን ያቀርብ ነበር። ምን በማለት መንግስት ኢኮኖሚ ላይ የሚኖረው ሚና ምን መሆን እንዳለበት ስትራክቸር አስቀምጧል። እሱ ታውቃላችሁ፣ ከዚህ ቀደም ቪዲዮ አቅርቤላችኋለሁ ተመልካችሁ፣ ስለ አዳም ስሚዝ። ግን ከአዳም ስሚዝ ጋር አብሮ እችን ሀሳብ የሚያጠነጥን አለ፣ ጆን ስቱዋርት ሚል የሚባለው ኢኮኖሚስት። ከ1806 ከ1973 አካባቢ ነው የኖረው። በዋናነት አሁን ፖለቲካል ኢኮኖሚን የሚያጠኑ ሰዎች የሚማሩበት ድረስ አሁንም ድረስ ሪፈር የሚደረግ ፕሪንሲፕል ኦፍ ፖለቲካል ኢኮኖሚን የጻፈ ነው እሱ። ስለዚህ የሀገር ሀብትን ለዜጎች እንዴት ማሰራጨትና ማስተዳደር እንደሚቻል በወቅቱ የፖለቲካል ኢኮኖሚ የሚባለውን አስተምሮት የቀረጸ ነው ጆን ስቱዋርት ሚል የሚባለው ኢኮኖሚስት። ስለዚህ የፖለቲካ ኢኮኖሚ ሀሳብ በተደጋጋሚ የመጣ ነው። ኢኮኖሚ ቲዮሪ ከፊሎሶፊ ጋር ከኢኮኖሚ ፊሎሶፊ ከፖለቲካል ፊሎሶፊ ጋር ለጠቅላላ ማህበረሰብ ለማህበረሰቡ ጠቅላላ ፖለቲካውን መሰረት በማድረግ ኢኮኖሚን መሰረት በማድረግ ለሚኖረው ውሳኔ ወይ ደግሞ ጥሩ ዜጎችን ለመፍጠር ምን መደረግ አለበት የሚለውን ደብሎ የሚያጠና ነው የፖለቲካል ኢኮኖሚ ይባሉ። ስለዚህ የፖለቲካል ኢኮኖሚስቶች የሶሾሎጂ፣ የፖለቲካ፣ የኢኮኖሚክ ዘርፎችን ከግምት በመክተት የመንግስት ፖሊሲ ሊሆን ይችላል፣ የፖለቲካ ሁኔታዎች፣ በጣም ተለዋዋጭ የፖለቲካ ሁኔታ አለ፣ ኢቭን የፓርቲዎች የፖለቲካ ተቋማት ኢንስቲትዩሽን የሚባሉት ፖለቲካል ኢንስቲትዩሽን የሚባሉት
ጠቅላላ ኢኮኖሚ ላይ እንዴት ነው ተጽዕኖ እየፈጠሩ ያሉት? በቀጣይስ ሊያመጡ የሚችሉት ተጽዕኖ ምንድን ነው? ሊኖራቸው የሚችለው ተጽዕኖ ምንድን ነው የሚለውን የሚያጠና ዘርፍ ማለት ነው። እጅግ በጣም አስፈላጊ ነው። ለምሳሌ በጣም ታዋቂ የሚባሉ የፖለቲካ ርዕዮተ ዓለሞች ተፈጥረዋል ባለም ላይ። ለምሳሌ ሶሻሊዝም፣ ካፒታሊዝም፣ የኮሚኒዝም የሚባሉ አስተሳሰቦች አሉ ነበሩ፣ አሁንም አሉ። አሁንም ድረስ ኮሚኒስትነትን የሚከተሉ ሀገራቶች አሉ። አሁንም ድረስ የሶሻሊዝም ስርዓትን የሚያራምዱ ሀገራቶች አሉ። ካፒታሊዝም ደግሞ በጣም ብዙ ሀገራቶች አሉ። ለምሳሌ ሶሻሊዝምን ካየን በአንድ ሀገር ውስጥ ያለ ምርት ወይ ደግሞ ሀብት ደግሞ ሀብት የማስተዳደር ስርዓት ስርጭት ለተወሰኑ ሰዎች የሚሰጥ ሳይሆን ለጠቅላላ ማህበረሰቡ የሚሰጥ መሆን አለበት ብለው ያስባሉ እነሱ። ምክንያቱም በዜጎች መካከል ያለው የሀብት ልዩነት እየጠበበ መምጣት አለበት። ጥቂት ሰዎች የሚዘውሩ ስልጣን ሀብት የሚኖር ከሆነ ጤነኛ መሆን አይችልም ብለው ያስባሉ ሶሻሊስቶች። ስለዚህ ይህን አስተሳሰብ ከሀብት ተጠቃሚነት ጋር ደብሎ ማሰብ ማለት ነው። ለምሳሌ ካፒታሊዝሞች አሉ፣ የገበያ የምርት መጠን፣ የዋጋ ሁኔታ፣ የስርጭት ሁኔታ በፍላጎትና በአቅርቦት መመራት አለበት፣ የመንግስት ተሳትፎ ዝቅተኛ መሆን አለበት የሚለው ማለት ነው። ስለዚህ ርዕዮተ ዓለሙ ከመጣ በኋላ በደምሳሳው ሳይሆን መመራት ያለበት ርዕዮተ ዓለሙ ከነባራዊ ሁኔታና ከኢኮኖሚ ፍልስፍና ጋር እንዴት መተግበር አለበት የሚል ሀሳብ የሚያራምድ ዘርፍ ነው። ተመልካቾች፣ ለምሳሌ ኮሚኒዝም አለ፣ ጥብቅ የሆነ የመንግስት ቁጥጥር ያለበት ገበያ እንዲፈጠር የሚያዝ ማለት ነው። ስለዚህ የፖለቲካ ኢኮኖሚ አስተምሮት ዋና ጠቀሜታውን ብንመለከት በዋናነት በፖለቲካ ኢኮኖሚ ላይ እና በኢኮኖሚ ፖለቲካው ላይ የሚኖረው ወይ ደግሞ ፖለቲካ ኢኮኖሚ ላይ የሚኖረውን ተጽዕኖ ቀጥተኛና ተዘዋዋሪ ማየት ነው። ተመልካቾች፣ ኢኮኖሚው ፖለቲካው ላይ ተጽዕኖ ይፈጥራል። ፖለቲካው ኢኮኖሚ ላይ፣ ኢኮኖሚ ፖለቲካው ላይ የየራሳቸው ቀጥተኛም ተዘዋዋሪ ተጽዕኖ ይፈጣጠራሉ። ስለዚህ የፖለቲካ ፓርቲዎችና አስተሳሰቦች ተለዋዋጭ ናቸው። እንግዲህ ኢትዮጵያ ውስጥ እንግዲህ ሁላችሁም በያላችሁበት እድሜ በጣም ብዙ የፖለቲካ ፓርቲዎችን ተመልክታችኋል። የፖለቲካ አስተሳሰቦች አሉ፣ የተለያዩ አስተሳሰቦች አሉ። አሁን እነዚህ የፖለቲካ ፓርቲዎች የፖለቲካ ሊድ የሚያደርጉ ሀገሪቷን ሊድ የሚያደርጉ ፓርቲዎችና በፓርቲው የሚመረጡ ሰዎች የኢኮኖሚ ፖሊሲዎችን ያወጣሉ። እነሱ ያወጡት የኢኮኖሚ ፖሊሲ መሬት ላይ ሲወርድ ያዋጣል ላያዋጣም የሚለውን አናሊሲስ በደንብ መስራት ያለባቸው የፖለቲካ ኢኮኖሚ ዘርፍ ላይ ያሉ ሰዎች ናቸው። ስለዚህ እነዚህ የፖለቲካ ፓርቲዎችና አስተሳሰቡ ሲመጣ አዳዲስ ፖሊሲ ያመጣሉ። ሲለወጡ ፖሊሲው ይለወጣል። ሰዎቹ ሲለወጡ ፖሊሲው ይለወጣል። ስለዚህ ተለዋዋጭ ነው የሚሉ በተለዋዋጭነት ግን ህዝብ እዛው ነው ያለው። ህዝብ ሊለወጥ አይችልም። ጠቅላላ ህዝቡ በሂደቶቹ ያተርፋል ያጣል። ለምሳሌ ጥሩ የኢኮኖሚ ፖሊሲ ያለው የፖለቲካ ፓርቲ ከመጣ ህዝብ ያተርፋል። ፓርቲውን ይመሩ የነበሩ ሰዎች፣ አስተሳሰብ ያላቸው ሰዎች ሊለወጡ ይችላሉ። ሀሳቡ ህዝቡ ግን እዛው ነው የሚኖረው። ስለዚህ ለጠቅላላ ህዝቡ የሚመጡ የፖለቲካ አስተሳሰቦች ይጠቅማሉ አይጠቅምም ወይ የሚለውን የሚያጠኑት እነሱ ናቸው። ለምሳሌ በፖለቲካ ሁኔታዎች መለዋወጥ ውስጥ ብዙ ኢኮኖሚያዊ ሁኔታዎች አብረው ይለዋወጣሉ። ተመልካቾች አስቡ፣ የፖለቲካ መሪዎች አገር እያስተዳደሩ ያሉ መሪዎች የፖለቲካ አስተሳሰብ አላቸው፣ ግን የኢኮኖሚ ፖሊሲ ማውጣታቸው አይቀርም። ለምሳሌ የገንዘብ ፖሊሲ ሊያወጡ ይችላሉ። ገንዘብ እንደዚህ መሆን አለበት ብለው ፖሊሲ ሊያወጡ ይችላሉ። የፊስካል ፖሊሲ ደግሞ ሊያወጡ ይችላሉ። ገቢ እንዴት መሰብሰብ አለበት፣ የመንግስት በጀት ምን መሆን አለበት ብለው ሀሳብ ያመጣሉ። የምግብ ዋስትና እንዴት ነው ማስጠበቅ የሚቻለው፣ ግብርናው እንዴት መምራት የሚቻለው ብለው ፖሊሲ ያወጣሉ። የዓለም የንግድ ስርዓት ውስጥ እንዴት ነው መሳተፍ ያለብን፣ ከማን ጋር እንገዛዛ ከማን ጋር እንገዛዛ ብለው ይወስናሉ። የሰራተኛ ገበያን ያስተዳድራሉ። ማን ይቀጠር፣ ምን ያህል ይቀጠር የሚለውን ያስተዳድራሉ። ጂዲፒን ያስተዳድር፣ ጠቅላላ የምርት መጠን ምን ያህል መሆን አለበት የሚለውን ያስተዳድራሉ። ኢቭን ችግሮች እንዴት መፈታት አለባቸው የሚለውን ፕላንም ያደረጉት እነሱ ናቸው። የአካባቢ ሁኔታን መቆጣጠርም ኢንቫይሮንመንትም ሌሎችንም ጨምረው እነሱ ናቸው ሀሳብ የሚያመጡት። እነሱ ያመጡት ሀሳብ ሪሊ ለጠቅላላው ህዝብና ለኢኮኖሚ ጠቅመዋል የሚለውን የሚያጠናው የፖለቲካል ኢኮኖሚ ነው። ኢትዮጵያ ውስጥ እጅግ በጣም አስፈላጊ ነው። ሰዎች የፖለቲካ ፓርቲ በተለዋወጠ ቁጥር ህዝብ ከድህነት የሚወጣበት መንገድ ሩቅ እንዲሆን ያደርጋሉ። በዓለም ላይ ያሉ የፖለቲካ ፓርቲዎች ባላቸው ኮሚትመንት ነው የሰዎችና የህዝብ ህይወት የሚለወጠው። ስለዚህ የዓለም ኢኮኖሚ ስርዓት እርስ በርሱ የተሳሰረ ነው። አገራቶች ለምሳሌ አሁን ባለው ሁኔታ የዩክሬንም የራሽያም አጋር መሆን ይቸገራሉ። ሁለቱንም መሆን በጣም ከባድ ነው። በፊት የሶሻሊስት ፓርቲዎችንም መደገፍ
የካፒታሊስቶችን መደገፍ በጣም አስቸጋሪ ነበር። አንዱ ላይ ማረፍ ግዴታ ነበር። ስለዚህ የዓለም ኢኮኖሚ በጣም የተሳሰረ ነው። ለምሳሌ ማዕቀብ ከተጣለባት ሀገር ጋር መገበያየት በጣም ሪስክ አለው፣ ይታወቃል። በዓለም ላይ የአንዱ ሀገር የኢኮኖሚ ፖሊሲ ሌላውን ሀገር አፌክት ያደርጋል። ለምሳሌ አሜሪካ ስደተኞች አልቀበልም ካለች የብዙ ሀገራቶች ኢኮኖሚ ይነካል። አሜሪካ የኢንተረስት ሬቱን የወለድ መጠን እቀንሳለሁ ብትል የብዙ ሀገራቶች ሁኔታ ፋክተር አለው። አሜሪካ ውስጥ የሚመረጥ መሪ ወይ ደግሞ ፓርቲ ሊበራልም ከሆነ ዲሞክራትም ከሆነ ያለው የኢኮኖሚ ሀሳብ የብዙ ሀገራቶችን ይነካል። ለምን? በጣም ከፍተኛ ትስስር አለ። ስለዚህ አንድ ሀገር የኢኮኖሚ ፖሊሲ ሌላው ሀገር ላይ ተጽዕኖ መፍጠሩ አይቀርም። ስለዚህ የአንድ ሀገር የፖለቲካ ሁኔታም በተመሳሳይ ኢኮኖሚ ውሳኔውና ህልውናው ላይ ፋክተር ያመጣል። ስለዚህ ፓርቲዎች በተለዋወጡ ቁጥር የሚመጡ ፖሊሲዎች ለጠቅላላ ኢኮኖሚ ይጠቅማል አይጠቅምም፣ መለወጥ ያለባቸው መስተካከል ያለባቸውን በሙሉ የሚያቀርበው እሱ ነው። ለምሳሌ ፖለቲካ ኢኮኖሚ በአግባቡ የተረዳ ፖለቲካ ኢኮኖሚውን ነው የምንለው፣ ፖለቲካውን አይደለም። አንድ ላይ ፖለቲካውንም የኢኮኖሚ ስርዓቱን በአግባቡ የተረዳ ሀገር እዛች ሀገር ውስጥ ያሉ መሪዎች እዛች ሀገር ላይ ያለው የኢኮኖሚ ሁኔታ የጸና እንዲሆን ማድረግ ይችላሉ። ጠንካራ ሪዚለንስ ኢኮኖሚ እንዲፈጠር ማድረግ ይችላሉ። የፖለቲካ መሪዎች ወደፊት የሚያሻግር ፖሊሲ ማውጣት የሚችሉ ከሆነ፣ አሰራሮችን መፍጠር የሚችሉ ከሆነ ጠቅላላ ኢኮኖሚ የተረጋጋ እንዲሆን ማድረግ ይችላሉ። ለምሳሌ የቻይና ኢኮኖሚ በጣም ጠንካራ የሆነ ኮሚኒስትም ቢሆን ጠንካራ የሆነ ፓርቲ ለሀገር ህልውና የሚታገል ፓርቲ ስላላቸው ኢኮኖሚያቸው በጣም ጠንካራ ነው። ለብዙ ዘመን የሚጠቅም ፖሊሲ ማውጣት የሚችል ፖሊሲውን መተግበር የሚችል ጠንካራ ኢንስቲትዩሽን ሲፈጠር ማለት ነው። ስለዚህ በማንኛውም ጊዜ በስልጣን ላይ ያሉት የመንግስት መሪዎች ሊሆኑ ይችላሉ፣ ወደፊት የሚያስቡ የፖለቲካ ኃይል ለውጥ ሳይመጣ ለኢኮኖሚ መረጋጋትና እድገት በጣም ትልቅ እድል የሚፈጥሩ ከሆነ እንደዛ እድል የሚፈጥሩ ህጎችን፣ ፖሊሲዎችን ማውጣት የሚችሉ ከሆነ ፖሊሲዎች፣ ህጎቹ የሚተገበሩበትን ሁኔታ መፍጠር የሚችሉ ከሆነ ጠንካራ የፖለቲካ ኢንስቲትዩሽን አለ ማለት ጠንካራ ኢኮኖሚ ለመፍጠር ያገለግላል። ደካማ የፖለቲካ ኢንስቲትዩሽን ካለ፣ ምክንያቱም ፖለቲከኞች ናቸው የሚዘውሩት የፖለቲካ ሁኔታውን የስልጣን ሁኔታውን ስለሚይዙ ማለት ግን ኢኮኖሚስቶች ኢንጌጅ እንዲያደርጉ ማድረግ አለባቸው። ስለዚህ የፖለቲካ ኢኮኖሚ የሚባለው ለኢትዮጵያ በጣም እጅግ በጣም አስፈላጊ ነው። የፖለቲካ ሁኔታዎች የኢኮኖሚ ላይ ምን ያህል ተጽዕኖ እየፈጠሩ እንደሆነ ታውቃላችሁ። የፖለቲካ አለመግባባቶች ምን እየፈጠሩ እንደሆነ ታውቃላችሁ፣ ኢትዮጵያ ኢኮኖሚ ውስጥም በተደጋጋሚ ማለት ነው። ስለዚህ የፖለቲካ ኢኮኖሚ ዘርፍ ውስጥ ያሉ ሰዎች እጅግ በጣም ለኢትዮጵያ ኢኮኖሚ ያስፈልጋሉ፣ ግን የማይረሳ በጣም ስትሮንግ የሆነ የዲፓርትመንት መሆኑን እንድትረዱ ያስፈልጋል። በዓለም ላይ ከነ አዳም ስሚዝ ጀምሮ ከነ ጆን ስቱዋርት ሚል ጀምሮ ሲጠነጠን የመጣ ሀሳብ ነው። ስለዚህ ዘርፍ ብዙዎች ማንበብ አለባቸው። እዚህ ዲፓርትመንት ላይ ያሉ ሰዎች ለኢትዮጵያ ኢኮኖሚ እድል መስጠት አለባቸው። የኢትዮጵያን ፖለቲክስ የሚመሩ ሰዎች እንደዚህ አይነት ፕሮፌሽናል የሆኑ ሰዎችን በደንብ ማድረግ። በፖለቲካ ብቻ ሀገር ሊመራ አይችልም። ፖለቲካውን መሰረታዊ ነው፣ ግን ኢኮኖሚ ደግሞ እጅግ በጣም መሰረታዊ ነው። ስለዚህ ሁለቱም ባዳበለ መልኩ መምራት በጣም አስፈላጊ ነው። ስለዚህ ስለ ፖለቲካ ኢኮኖሚ በጣም ጠንካራ ግዙፍ ስለሚባለው ዲፓርትመንት የተወሰነ ሃይላይት ለመስጠት ነው። ኢትዮጵያ ላይ በጣም እጅግ በጣም አስፈላጊ ነው። በዘርፉ ሰዎች ሊኖሩ ይችላሉ። ስለዚህ ሀሳቦቻችሁን በደንብ መግለጽ አለባቸው። አሁን እኛ ሀገር ውስጥ ፖለቲከኛው ነው ስለ ኢኮኖሚ የሚፈተፍተው፣ ኢኮኖሚስቱ ነው ስለ ፖለቲካ የሚፈተፍተው እና ፕሮፌሽናል ያልሆኑ አንዳንድ አናሊሲሶችን ትመለከታላችሁ። ስለዚህ በሙያ ላይ ያሉ ሰዎች፣ በደንብ መናገር የሚችሉ ሰዎች፣ አኮርዲንግ ቱ እገሌ መባል የሚችሉ ሰዎች፣ የተማሩ ሰዎች እዚህ መንግስትም እድል መስጠት አለበት እነዚያ ሰዎች እንዲሳተፉ። እነዚህ ሰዎችም ደግሞ ገፍተው ሀሳቦችን ማምጣት አለባቸውና የተወሰነ ሀሳብ ለመስጠት ነው። ተመልካቾች ለነበረን ቆይታ በሙሉ ከልብ አመሰግናለሁ። መልካም ቀን።